የተለያየ ነገር ነው የሆነልኝ። ተመልከቱ እንዴት ልፈስፈስ አረጋለሁ። ይሄ መንፈስ አሁን አብሯት ከተሻገረ ምን ሊሆን ይችላል? እባብ ነው እኮ ይወላችሁ። ጭንቅላቱ እንዴት እንደሚያንቀሳቀስ ምልክቱን አሳየ። ይው አያችሁ ዝቀናትና ከዛው ላይ ደፍታት ይዳውን በኢየሱስ ክርስቶስ ዘር እንድዘራ ጌታ ተናገረኝ። 400 ብሩን ዘራውኝ ማለት ነው። እና የማ በቃ በፋይናንስ ማይሆን በክሬዲትም የሌለን ነገር ቤት ገባን ማለት ነው። እግዚአብሔር ይመስገን። ሙባረክ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። በመንፈሳዊ ዓለም ርቀት የለም። እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰ ላቀው ብዙዎችን ነጻ ያወጣ ነው። በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ? ምንድነው ጌታ ያረጋልሽ? በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን፣ እንባረካለን። በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መገልገል ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ። ሰላም ላንተ ይሁን እግዚአብሔር። ሰላም ላንቺ ይሁን እህት ራሄል። ከየት ነሽ? ማን ነሽ? እንደገና ደግሞ የታገር ነው የምትኖሪው? ደግሞ ምስክርነቶችሽ ምን እንደሆነ ትነግሪናለሽ? ኦኬ። እኔ ራሄል ባላለሁ ከዳላስ ቴክሳስ ነው የገባሁት። ኦኬ። ብዙ ጊዜ ተጸልዮልኛል እዚህ ዙም ፕሮግራም ስገባ። ድንገት ነው ደግሞ የምገባው እግዚአብሔር ረድቶኝ። አዎ። እና የተለያየ ነገር ነው የሆነልኝ። ትልቁ ነገር ግን ከአጋንንት ስራት ነው ነፃ ያወጣሁት። ሳታን ዝጃ በህይወቱ ላይ ገንዘብ ይሰካለ ውጣ ፈልፈልባ ሳታን ዝጃ ስም ልቀቃት። ዛሬማ አታልፍም። 2023 ነገ እኮ ሊገባ ነው እሱ። ይዟት ሊገባ ከገባችን ልጅ ይገልላታል። ዛሬ ነው ተቀብሮ መሄድ ያለበት። ዛሬ ነው ወጥቶ መሄድ ያለበት። ኢየሱስ ክርስቶስ ምን ይጮ ማይ ያው እንዴት እንደማያረጋት ተመልከቱ። ተመልከቱ ጭንቅላቱ እንዴት እንደሚያረጋት ይሁን ተመልከቱ። እንዴት ልፈስፈስ አረጋለሁ። የእባብ መንፈስ ማኒፌስት አድርጎ ነበረ በኔ ላይ። ተዝለኛል። ያ ይሄ መንፈስ አሁን አብሯት ከተሻገረ ምን ሊሆን ይችላል? እባብ ነው እኮ ይወላችሁ። ጭንቅላቱ እንዴት እንደሚያንቀሳቀስ ቀኝ እጇና ጭንቅላቷ ላይ ነው ያለው መንፈሱ ራሱ። ይሄው እንዴት እንደሚያረጋው ጭንቅላቷን አትበላም፣ አትበላም። ትዳሯን፣ ልጆቿን፣ ገንዘቧን በኢየሱስ ክርስቶስ ምልክት ነው የምትሄዱታል። በል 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 ምልክት አሳየኝ፣ አሳየኝ፣ ምልክት ምልክት አሳየኝ ነው። ውጣላት ከለዋለ ላችሁ ያው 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 ምልክቱ ምልክት አሳየኝ። ያው አያችሁ፣ አያችሁ፣ አያችሁ። This is a python snake ነው። በጌታ በኢየሱስ ክርስቶስ ባሁን አታሰቃያትም። አስጨንቃይ ዝቀናትና ዛው ላይ ደፍታት ይዳውን በኢየሱስ ክርስቶስ። ለታችን ታምራት ሆነ። ሃሌሉያ! እልልታ ለጌታ። ተነሺ እቴ፣ ተነሺ፣ ተነሺ። ጠላትሽ ይፈር ዛሬ። ኢየሱስ ክርስቶስ ጌታ ነው። ማን ነው ስምሽ? ራሄል ስሜ። ራሄል፣ የት ሀገር ነው የምትኖሪው? ራሄል፣ ዳላስ ቴክሳስ። ዳላስ ቴክሳስ። ሃሌሉያ! እጆችሽን አንሺና እግዚአብሔር ሆይ በይ እባክሽን። እግዚአብሔር ሆይ አመሰግናለሁ፣ በይ አመሰግናለሁ። ዛሬ ዛሬ እባብ ስለገላገልከኝ፣ እዚህ እባብ ስለገላገልከኝ አመሰግናለሁ፣ አመሰግናለሁ። ዛሬ ዛሬ እስከ ዛሬ እናንተን ሲከተል የነበረ ነገር ተቀበለ። አሜን፣ ሃሌሉያ። ራሄል እንኳን ደስ አለሽ። ቴንክ ዩ ሎርድ። ተባረ፣ ጌታ ይባርክ። እግዚአብሔር አመስግኚ። ጠላትሽ ወደቀ ዛሬ። ቴንክ ዩ ሎርድ። እና ደግሞ የሆነ መንፈስ ደግሞ ሁለተኛ ጊዜ ደግሞ ስገባ ደግሞ እንደገና ሌላ አይነት መንፈስ ደግሞ ተገለጠ ማለት ነው። ይስ አይ ሪሜምበር። 128 ጭፍራ የያዘ አጋንንት በላይሽ ላይ አለ። እግሮሽ ሙሉ በአጋንንት በድግምት ተይዟል። ሆዲሹ ድግምት አለ። አሁን እንኳን የእግዚአብሔር እሳት አያለ። ልቀቃት በጌታ በኢየሱስ ክርስቶስ። ቶሎ በልና ልቀቃት፣ ልቀቃት፣ ቶሎ በልና። የእግዚአብሔር እሳት የተቀመጥክበት ቦታ እሳት ነው።
ጸጉሯ ላይ እሳት ነው ጀርባዋ እሳት ነው ሰውነቷ እሳት ነው በኢየሱስ ክርስቶስ ውስጥ ያለው ነገር አውጣ ዳላስ ቴክሳስ ድረስ የእግዚአብሔር እሳት ሄዶባል ልቀቀው ጭንቅላቷን አፏን ልቀቀው አንደበቷን ልቀቀው ያው ጭንቅላቷን ይወላችሁ እዚህ ጭንቅላቷ ላይ ያው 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 ጭንቅላቷ እንዴት እንደያዘ ተመልከቱ አውጣ ጸጉሯ ላይ ያለው አውጣ ወደ ታች አውጣ አውጣው አውጣው ወደ ታች አውጣ በኢየሱስ ክርስቶስ ስም ላይዋ ላይ ያስገባውን ድግም ታውጣ there is a command አውጣ ወደ መሬት በኢየሱስ ስም ከአይኗ ላይ አውጣ ከአፏ ላይ አውጣ ከልቧ ላይ አውጣ ከሰውነት ከተከሻዋ ላይ አውጣ የያዛችሁትን ነገር ሁሉ go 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 ተለበለ በኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት ይዟል አውጣ ሁሉንም አውጣ በጌታ በኢየሱስ ክርስቶስ ስም now እለ 128 ጭፍራ ሰውነቷ እንዳለ ተይዟል she almost died እንደሞተ ሰው ነች almost በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለቀቃታው አውጣ አው ያውላችሁ ከማህፀኗ ላይ ነው የሚያወጣው በኢየሱስ ክርስቶስ ስም እሳት ሎክ ከዚህ ሰዓት ጀምሮ የእግዚአብሔር መንፈስ ነፃ አርጓታል Jesus Christ of Nazareth ነፃነሽ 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 እግዚአብሔርን አመስግኚ እግዚአብሔርን አመስግኚ እልልታ ካለሽ ለጌታ እልልታ ጭብጨባ ስጪ ኢየሱስ ሃሌሉያ ሚገርምሽ ከዚህ በኋላ አንቺ ቤት ደስታ ገባ አይዞሽ አታልቅሽ እና ደሞ በትዳሬ ደሞ በጣም ሙገ ነበርብኝ በግዕዝ የተጻፈ ድግምት አለ ብለህ ተናገርክ ትዳሬ በጣም ሙገ ውስጥ ነበርኩኝ ከዚህ ካንድ ወር በፊት ማለት ነው እና ስለ ትዳሬም ጸለይክልኝ ትዳሬ ተፈወሰ አልተላየንም ለነላያት በቃ ጫፍ ላይ ነበርን ሁለታችንም የትዳራችሁ ጠላት የፋይናንሳችሁ ጠላት የኢኮኖሚያችሁ ጠላት የቤታችሁ የትዳራችሁ ጠላት ያስለቀሳችሁ ጠላት ዛሬ ወደቀ አሜን ፈላችሁ በኢኮኖሚ ታርፋላችሁ በስራ ታርፋላችሁ በንግድ ታርፋላችሁ አሜን እስ ነገሮች በህይወታችሁ ላይ የመጣ ነው አድሃኖም አድሃኖም ማን ነው ይሄ ሰው ባለቤቴ ስም ነው አድሃና አድሃና የባለቤቴ አድሃና አድሃና ያንቺ ባለቤት ስም ነው ሪባጃ ጋባዲያ ማሳ Can I prophesy, my sister? Yes. I see by the name Adahana, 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 Adahana. Yanchi balabet no. Yesus Christos etabarrakewen, simin. Yanchi lu balabetna anchin hodinna jarba miyadarg menfas. Anchi alkasashal, betadar. Yegziyaber menfas ayino chen kofto yasayenyal. Betalay hunat tishi haya hunat lanchi yelak suamat nabbera. Shino yakarram shu. አንድን ደስ ቢልሽ በሚቀጥለው ሳምንት እንደገና ታልቅሻለሽ እዚህኛ ወር ደስ ቢልሽ በዛኛው መከራ ያየሽበት አመት ነው ይሄ 2022 አመት ነው ምን ላድርግልሻል እንዴ ስሚ አድሃና ያንቺ ባለቤት he is not your problem is the snake አንቺ ከዚህ በኋላ በክብር ከፍ ከፍ ትያለሽ ልጆቹን ብቻሽን አታሳድጊም አንቺ አይዞሽ ይሄ ፕሮፌሲ በህይወትሽ ላይ የሚሰራው ነገር ታያለ 2023 የሳቅ አመትሽ ነው አንቺ መልክሽን ሁሉ የቀየረ ፊትሽ እስከሚቀየር ድረስ በመከራው የነበርሽው እቴ እግዚአብሔር አምላክ ዛሬ ታሪክሽን ቀይሯል አሜን በማይታወቅበት ቦታ ላይ ያየ ጀናቂ ወይም ከመጥፎ የእባብ መንፈስ የፈታት በ2023 እና ደስታ ይሆናል ዛሬ አንቺ ቀኑ ደስ ይበል ሳቂ ዛሬ የምትስቂበት ቀኑ ጠላትሽ ተወግሯል አንቺ ብቻ ዘሮችሽ ሁሉ ይፈታሉ ዛሬ በቤተሰብሽ በረከት ነው የምትሆኚው ዛሬ ስለ ቢዝነስም ስለ ለባለቤቴም ጸለይ ከዛኔ በፎቶ እና እሱን እየጠበቅኩ ነው የፋይናንሻል ብሬክ ትሩ እየጠበቅኩ ነው ጌታ ወረዲ ቃል አውጥቷል እና ደሞ ዘር ያለን ጌታ
የአራመቶ ብሩን ማለት ነው ዘር እንድዘራ ጌታ ተናገረኝ አራመቶ ብሩን ዘራውኝ ማለት ነው እና የማ በቃ በፋይናንስ ማይሆን በክሬዲት ዘያገር በክሬዲት ነው ሁሉም ነገርና በክሬዲትም የሌለን ነገር ቤት ገባን ማለት ነው እግዚአብሔር ይመስገን ሙባ ሃሌሉያ ክብር ለጌታ ለኢየሱስ ይሁን እግዚአብሔር ይባረክ ራሄል ፍሮም ዳላስ ቴክሳስ አይደል ያልሽኝ አዎ ጌታ ስሙ ይባረክ እውነት ነው ሁለት ጊዜ በዚሁ በዙም አገልግሎት እንግዲህ ኢንተርናሽናሊ በማገልግሎት በዚህ አገልግሎት ውስጥ በዚህ ዙም አገልግሎት ሁለት ጊዜ ዴሊቨርድ አድርጓታል የመጀመሪያውን የሁለተኛውንም ነግራናለች እና ይሄ የእባብ መንፈስ ከባሏ ጋር ሰላም አይሰጣትም ብዙ ነገር ነበር የሚናገረው ምናልባት ትዚላችሁ እንደሆነ ይሄ ብቻ አይደለም ብዙ ነገር ሎክድ አርጓት ነበር እግዚአብሔር አምላክ ዴሊቨርድ ካረጋት በኋላ ወዲያው እግዚአብሔር አምላክ ፈታት ይሁን እንደምትሰሙት ሊሊያዩ ጫፍ ላይ የነበሩ ባልና ሚስቶች አሁን አንድ ላይ ነው የሚኖሩት እንደገናም ደግሞ ዘርዘር ሆላች ዘሩን ዘርታ ወዲያው የማይጠበቅ የእግዚአብሔር ጉብኝት አገኛት ሚገርም ቤት ውስጥ ገባው ነው የምትሉ ጋ ብሌስ ዩ እግዚአብሔር አምላክ ይባርክሽ እስራኤል ዛሬ ለአንተ ሰው አይ ፕሮፌሳይ የእግዚአብሔር ልጅ ኢየሱስ የተባረከውን ትንቢት እናገራለሁ ማንኛውም የተዘጉ ደጆች እግዚአብሔር አምላክ አሁን በኢየሱስ ክርስቶስም ከህይወታችሁ ላይ እግዚአብሔር አምላክ ይከፍቷል ይሄን ምስክርነት ሰምታችሁ በፍጹም እንደነበራችሁ አትቀጥሉም ይሁን አዲስ ነገር በህይወታችሁ ላይ ሲሆን አያሉ የጌታ ስም የተባረከው አይ ሲ ጆን ጆን ዮሐንስ ዮሐንስ አዎ ከዚህ ፍትም እንደሱ ብለሃል ግን አጥቶ ሁዝ ጆን ሁዝ ጆን ሁዝ ጆን አጉቴ ነው የእናቴው ታናሽ ወንድሟ ያ የሚገርመው ነገር በእናትሽ ዘር በኩል ያለ መንፈስ ነው ዘሩን የሚከተል መንፈስ አለ አዎ የእግዚአብሔር መንፈስ ይሄንን ነገር በዮሐንስ ዓለም ውስጥ ነው ያለው ይለኛል ከዚህ በኋላ እህቴ ራሄል ስሚ ላይነሳ እግዚአብሔር አምላክ ቀብሮት ነው የማየው አሜን አሜን አላለም በኢየሱስ ክርስቶስም ለዘላለም ተፈተሻ በቅርብ ጊዜ ለባልሽ አዲስ ኒውስ ይመጣል አሜን ብራንድ ቢዝነስ እግዚአብሔር አምላክ ከዜሮ የሚያስጀምር አዲስ በረከት ወደ ባል ቤት እየመጣ ነው ደስታችሁ ሙሉ ይሆናል የእግዚአብሔር ክብር ያገኛችኋል እግዚአብሔርን አመስግኑ ምስክርነትሽ በጣም ወንደርፉል እግዚአብሔር አምላክ ስሙ ይባረክ ያደረገው ደስ የሚል ምስክርነት ነው እግዚአብሔር ይባርክሽ በጣም ደስ ብሎኛል ተከፈተ በይስቲ ተከፈተ በፊቴ በይስቲ በፊቴ ከዚህ በኋላ በይ ከዚህ በኋላ ዝግ መንገድ የለም ዝግ መንገድ የለም በቃ የለም የተዘጋ መንገድ የለም በይስቲ አሜን አሜን ሃሌሉያ የተዘጋ መንገድ የለም በይወትሽ እግዚአብሔርን አሜን ደስ ይያለሽ እግዚአብሔር ይባርክሽ ሬቾ from Texas ጌታ ዘመንሽ ይባርክ እግዚአብሔር ይባርክሽ ሃሌሉያ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰ ላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ ምንድነው ጌታ ያረጋግልሽ በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing.tvn@yahoo.com ላይ አሁኑኑ ይመዝገቡ።